ሶስት ወንድማማች ፍየሎች። ከዕለታት አንድ ቀን በአረንጓዴ ሳርና በዱር አበባዎች በተከበበች ሰላማዊ ጫካ ውስጥ ሶስት ወንድማማች ፍየሎች ይኖሩ ነበረ። ትንሹ ፍየል ቲኮ፣ መካከለኛው ታኮና ከሁሉም ትልቁና ጠንካራው ፍየል ደግሞ ታሮ በመባል ይጠሩ ነበረ። ፍየሎቹ ድልድይ ተሻግሮ ያለውን አረንጓዴ ሳር መመገብ ሁል ጊዜ ይመኙ ነበር። ነገር ግን ከድልድዩ ስር በጣም አስፈሪና ጨካኝ ጭራቅ ስላለ ማንም በድልድዩ ላይ ለማለፍ ቢፈልግ ያስቆማቸዋል። አንድ ቀን ትንሹ ፍየል ቲኮ እኔ ርቦኛል፣ ያንን ሳር መመገብ እፈልጋለሁ በማለት ተመሳጠሩና ድልድዩ ላይ ቀስ እያለ ለመራመድ ሲጀምር ጭራቁ በጩኸት ዘሎ ወጣና ማነው በእኔ ድልድይ ላይ የሚራመደው አለ። እኔ ቲኮ ነኝ። ትንሹ ፍየል እባክህን እንዳትበላኝ፣ እኔ ስጋ የለኝም፣ ልጅ ነኝ። ትልቁ ወንድሜ ግን ስጋ አለው፣ እሱ በተሻለ ይጣፍጣል አለው። ጭራቁ እንደዛ ነው፣ እሺ እጠብቃለሁ፣ በልሂድና ብላ ብሎ ፈቀደለት። ቲኮም ድልድዩን ተሻግሮ ሳሩን መመገብ ጀመረ። ቀጠለና መካከለኛው ፍየል በድልድዩ ላይ ለመሻገር ሲሞክር አሁንም ጭራቁ በሚያስፈራ ድምፁ ማነው የደፈረኝ በድልድዬ ላይ የሚራመደው ያለኔ ፍቃድ ብሎ ዘሎ ወጣ። እኔ ታኮ ነኝ፣ እንዳትበላኝ እባክህ፣ ወንድሜ በጣም ወፍራምና ትልቅ ነው፣ እሱን ብላው አለ። ጭራቁ ፈገግ አለና በል ሂድ፣ አንተ ከወንድምህ ጋር ብላ፣ እኔ ትልቁ ወንድማችሁን እበላለሁ አለ። ታኮም በድልድዩ ላይ ተሻግሮ ከወንድሙ ቲኮ ጋር ሳሩን መመገብ ቀጠሉ። በመጨረሻ ትልቁ ፍየል ታሮ ጎምለል እያለ በድልድዩ ላይ ለመሻገር ሲሞክር ጭራቁ በንዴት ዘሎ ወጣና ማነው በድልድዬ ላይ የሚሻገረው አለ። እኔ ታሮ ትልቁ ፍየል ነኝ አለ። ጭራቁ አሁን አንተን ነው የምበላ አለና ወደ ታሮ ተጠጋ። ይዘው ወደ ውሃ ወደቁ። ታሮ ከውሃ ውስጥ መውጣት ቻለ። ጭራቁ ግን እዛ ውሃ ውስጥ ወድቆ ሞተ። ታሮም ከወንድሞቹ ጋር የወደዱትን ሳር እስኪጠግቡ ድረስ በደስታ ተመገቡ። ከዚያን ቀን ጀምሮ በድልድይ ላይ ያለ ፍራቻ መሻገር ቻሉ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው ልጆችዬ። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።